ቀርቶ ብንኖር በቃ ሀገራችን ኢትዮጵያችን እግዜር ቢያላብሰን የፍቅር ሸማ የውብ ነበረች ኢትዮጵያችንማ የጀግኖች ሀገር ናት ኢትዮጵያችንማ ዜማ ተወዳጁ የኢትዮጵያ የሀገር ፍቅር ሙዚቃና ቲያትር ክፍል ባልደረባ ተወዳጁ ፍሬው ኃይሉ ነበር ያንጎራጎረው። ኢትዮጵያ ሀገሬ፣ ኢትዮጵያ ሀገሬ በሉስታን ጊዜ ኢትዮጵያ ሀገሬ፣ ኢትዮጵያ ሀገሬ፣ ኢትዮጵያ ሀገሬ፣ መመኪያዬ ክብሬ Ethiopia hagere አው እንግዲህ በሙዚቃ አንድ ጊዜ በደንብ መስተካከል ስላለብን ነው እንደገና Ethiopia, Greece.
ኢትዮጵያ ሀገሬ መከታ ጋሻዬ መከነ ኢትዮጵያ ሀገሬ መከታ ጋሻዬ ኢትዮጵያ ሀገሬ መከታ ጋሻዬ ኢትዮጵያዊነት በጣም ያኮራኛል፣ የሀገሬ ውስጥ ደስ ይለኛል። ኢትዮጵያዊነት በጣም ያኮራኛል፣ ኢትዮጵያዊነት እጅግ ደስ ይለኛል። ኢትዮጵያ ሀገሬ መከታ ጋሻዬ ኢትዮጵያ ሀገሬ መከታ ጋሻዬ ለእኔ መመኪያነሽ ለሕዝቤ መኩሪያዬ ለእኔ መመኪያነሽ ለሕዝቤ መካዬ የሀገሬ ውበት በጣም ደስ ይለኛል። ኢትዮጵያዊነት እጅግ ያኮራኛል፣ የሀገሬ ውበት በጣም ደስ ይለኛል። ኢትዮጵያዊነት በጣም ያኮራኛል። የሀገሬ ልጆች፣ የኢትዮጵያ ልጆች፣ በሰሜን በምዕራብ በደቡብ በምብራት የኢትዮጵያ ሁላችሁ ተባብረን በአንድነት ተባብረን በጋራ አብረን እንደመር ካብያ መድ ጋራ አብረን እንደመር ካብያ መድ ጋራ አብረን እንደመር ከኢሳያስ ጋራ ሱዳንም ላይ ሄዶ ወገን የሚያስፈታ ሶማሊያ ሄዶ ወገን የሚያስፈታ የኔ አብይ አህመድ የኛው አብይ አህመድ የኢትዮጵያ ለይታ የኢትዮጵያ ለይታ የኢትዮጵያ ለይታ የኢትዮጵያ ለይታ የኢትዮጵያ ለይታ ወደ ግብፅም ሄዶ ወደ ግብፅም ሆኖ እስረኛ ወገኑን ፍጹም ነፃ አውጥቶ ፍጹም ነፃ አውጥቶ ከሱ ጋር ደምሮ በአውሮፕላን ጭኖ ይዞ የሚመጣ ልዩ ነው ነብዩ የእኛ ነብይ አህመድ ልዩ ነው ነብዩ የተሰጠነጣ አገሬ ሀገሬ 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 የእናቴ ዮሐንስ የእነ ልጅ ኢያሱ የመይሳው ካሳ የምዬ ምኒልክ የአሉላ አባ ነጋ የእነ አዲስ አበባ የእነ ንጉሥ ሆና የዑመር ሰመተ የእነ ዘርዓይ ደረስ የእነ ዘርዓይ ደረስ የፕሮፌሰሩ የዚህ ጀግና ማራ የጎበዞች አገር ኢትዮጵያ ገራችን
መቼም አትፈቅድም መቼም አትፈቅር ኢትዮጵያ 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 ሀገሬ ኢትዮጵያ እንኳን ደስ አለሽ እናቴ ኢትዮጵያ እንኳን ደስ አለሽ ይሄው ነፃ ወጣን ተፈታ ህዝብሽ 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 አመሰግናለሁ ከዚህ በመቀጠል የትግርኛ የሀገራችን የትግርኛ ዘፈን በ አመሰግናለሁ አጼ ቴዎድሮስ ሽልማት አግኝቻለሁ አዎ እነዚህ ጀግኖች ናቸው ኢትዮጵያ ለኛ ቆይተው ለዛሬ ጀግኖች ልጆቿ በየዓለሙ ሁሉ ለሀገር አንድነት ለሀገር ለብልጽግና ለፍቅር ለሰላም ሁሉ ባንድነት በመቆም የዛሬዋን ቀን ያበሰሩን ክብር ለእግዚአብሔር ይሁን አሁን የሚቀጥለው ተክለ ብርሃን በትግርኛ ይቀጥልልናል እንደገና በረሄ ከኤርትራ ሙዚቀኞች ድምጻዊ በረሄ ይቀርባል በጣም እናመሰግናለን አዎ ሌላው ቴስት ኦፍ ኢትዮጵያ ኦገስት 4 ቀን በሙሉ እናንተን ጠርቶ ይጠብቃችኋል ሁላችንም እንገኝ ሌላ ኦገስት 12 ቀን እኔ 50ኛነቴን ለማክበር ለመጀመሪያ ጊዜ ከወገኖቼ ጋር ፈንድሬዚንግ ዴይ አዘጋጅቻለሁ ኦገስት 12 ቀን ከጎኔ እንድትገኙልኝ በታላቅ አክብሮት ጥሪ አቀርባለሁ ኦገስት 4 ቀን ቴስት ኦፍ ኢትዮጵያ የሁላችን የደመረን አንድ ያደረገን የዛሬ 5 ዓመት ነው ቴስት ኦፍ ኢትዮጵያ እስኪ ለቴስት ኦፍ ኢትዮጵያ አንድ ጊዜ ሞቅ ያለ ጭብጨባ አዎ የተደመርነው የዛሬ 5 ዓመት ነው እንግዲህ ወንድሞቼ ኤርትራውያኖች እህትና አባቶቼ ኢትዮጵያውያኖች ሁሉ ይህንን ጊዜ ተጠንቅቀን እንያዘው አብይ አህመድን ሸርሽረው ወደታች ለመጣል የሚፍጨረጨሩ ብዙዎች አሉና አይናችንን አተኩረን እንመልከት ኢትዮጵያ ለዘላለም ትኖር ኦኬ እና መሰግናለን እንግዲህ ሙዚቃው ይቀጥላል ከዚህ ቀጥሎ አንድ ሁለት መልእክት